ሀገሩን ትቶ እየሄደ እኛ ብቻችን ሊያስቀራ ነው እንዴ? ጤነስ ልጅኔ ቆይ እንዴት አልሽ? ሰላም ሰላም ነሽ? እንዴት ነሽ? አረፍታይ እሺማ ወዴት ነው? ይሄ ማን እንደኛ የጉዞ ወኪል ነው አይደል? አዎ ምን ልርዳሽ? እኔማ ወደ ውጭ ሀገር ልሄድ ነበረ መጣጤ። የድሮ ቢሮአችሁ ሄጂ እንደለቀቃችሁ ስሰማ ይሄንን በስንት ነገር አለፍቼ እንዳገኘሁት ብታይ። መቼ ያሰሩንና ብለሽ ነው? ሻንጣው ቤት አይቀመጥም ነበር? አይ ምናልባት በዚሁ ከላካችሁኝ ብዬ ነው። ቀልሽ አንቺ ደግሞ ማር ነው። ስንቱ ቪዛ ተሰልፎ ይጠብቃል። አንቺ በአንድ ኢንተርቪው ብቻ መሄድ አማረሽ? ገና የኔን ጥያቄ አልፈሽ አባቴ ሲፈርምልሽ ብቻ ነው ማለፍ የምትችዩ። እሺ ስም? በአዲሱ ነው በቀድሞ? በአዲሱና በቀድሞ የሚባል ነገር አለ እንዴ? ደግሞ ቀድሞም አረብ ሀገር ልካችሁኝ ነበር። እሺ እና ለምን መጣሽ? አሰሬ ከ12ኛ ፎቅ ላይ ወርወራኝ ነው። አንቺ እንዴ ምን አይነት ውሸት ነው የምትዋሽው? የእኛ ደንበኞች አረብ ሀገር ያሉት እንኳን እንዳለ ቤታቸው የፎቅ ግራውንድ ነው። ምን አይነት ውሸት ነው? ለነገሩ አንቺ ስላላክሽኝ አታውቂውም። አሁን ግን ለመሄድ የፈለግኩት ወደ አውሮፓ ነበር። አውሮፓ? በጣም አሪፍ። አውሮፓ ሀገር የተለያዩ ስራዎች አሉ። ለምሳሌ ሰርጌደሽ ታውቂያለሽ? አዎ። የዚህን ሀገር አይደለም አውሮፓን ነው። እሱን እዛ ስቴጅ ታየዋለሽ። በመጀመሪያ ግን እዛ ለመሄድ የሚያስችልሽን 250,000 ብር አዘጋጅተሻል? አዎ። አሁን አኩራሽኝ። ይኸውልሽ እዛ አውሮፓ ሀገር በሚቀጥለው ሳምንት ትልቅ ሰርግ አለ። አውሮፓ? አውሮፓ ኮሽ የት ሀገር? አውሮፓ ነው አውሮፓ። እሱን ፋዘር ያስረዳሻል። እኔ ስለ ስራው ላስረዳሽ። እሺ ንገሪ። በመጀመሪያ እንዳልሽው የአውሮፓ ስምሽን ንገሪ። ጄኒ። በጣም አሪፍ ነው። እንግዲህ ጸሎቴ አውሮፓ ሀገር ቶሚን የመሰለ ውሃ ጣት ገጥሞች በሚቀጥለው ስትመጡ ቶሚንና ጄኒ እንድትሆኑ ነው። ፈጣሪ ይርዳን። እንግዲህ አውሮፓ ሰርግ ላይ የተጠራው 100 ሰው ከሆነ የሚመጣው 68 ሰው ነው። የሚመጣውም ስጦታ ከሰቡ ቁጥር ሰው ጋር እኩል ነው ማለት ነው። አንድ ስጦታ አጎላለሁ የምትይ ከሆነ ስራሽንም አዋርደሽ የድርጅቱንም ስም ታበላሻለሽ። እንግዲህ የእኛን ሀገር ማየት ትችያለሽ። የተጠራው ሰው 200 ከሆነ የሚመጣው 720 ነው። የሚመጣው ስጦታ ደግሞ 17 ብቻ ነው። በዛ ላይ የሚጠፋው እቃ፣ የሚሰበረው ጠርሙስ። እስኪ አወዳድሪ። ልክ ነው። ስለዚህ እዛ እንደ ቀልድ የምታደርጊው ነገር በሙሉ ዋጋ ያስከፍልሻል። እዚህ ያለውን ባህልሽ ትተሽ የእነሱን ነው መያዝ ያለብሽ። ምን ነው ሳቅሽ? ይኸውልሽ በፊትም ሲልኩኝ እንደዚህ እንዳንቺ ብዙ ነገር ነግረውኝ ስለነበር ነው። ለማንኛውም እኔ ጋር የነበረሽን ኢንተርቪው ስለጨረሽ ጉዳይሽን ላስተላልፍልሽ። እዛ ደግሞ ገብተሽ ጥያቄዎቹን በአግባቡ የምታልፊ ከሆነ እንዳልሽ ጉዞሽ ወደ አውሮፓ ይሆናል ማለት ነው። እሺ እናቴ በጣም አመሰግናለሁ። እሺ ጉድ ላክ ቴሪ። እንዴ ጄኒ ለማለት ፈልገሽ ነው? እሺ ምንም ቅርሽ። እሺ አመሰግናለሁ። ሰላም የኔ አንበሳ፣ እንዴት ነሽ? ደህና ነሽ? ቁጭ በይ አዴ፣ ቁጭ በይ። ደህና ነሽ? ሰላም። በጣም የሚገርመው እኮ አሁን የኔ ልጅ ከዚህ በፊት እኔ እንደላኩሽ ነገረች። አዎ እርስዎ ነዎት የላኩኝ። እንዴት ነው? በደንብ ተሸቀለ? መሸቀሉስ ተሸቅሏል። ያው ግን ትንሽ ከፎቅ መወርወር ነበረው እንጂ ይሁን እንዴ? እንዴ ምን ትያለሽ? ተወርወራለ ለማንዳንዱ ተዘብዝፎ ይበላል ነበር እንዴ? ይበላል እኮ። እንዲሁም ሆኖ እንጀራ መብላት እኮ ትልቅ ነገር ነው በእውነት። በጣም የሚገርምሽ አሰርሽ ደውል እንዴት አድርጋ እንዳመሰገነች በእውነት ትልቅ ሰው ሌላክልኝ ተባረክ አለች። በእውነት በጣም ምርቃት በእውነት በእውነት። እኔ እንደው ከመጣሽ በኋላ መታ እንደው ታንኪ አትሊስት ሌላ ታንኪ ሽቶ ይቅር ማደግ አንዳንድ ነገር ይቀር እንደው በእጅ ግን ታንኪ አትልም እየተቀየኝ ነበር። ግን አንቺ ሰዎች መጣሽ ደግሞ ማዳም ምን አለች? እሷ መቼም እንደው ወሬ አልቀባት። በእውነት እንዴት አበባ የሆነች ልጅ ነው የላክልኝ። እንኳን እንደው እንዲህ የተናገሪያት አለ ተቆጥቻት ነው። አንዳንዴ ብድግልና እንደው ብስጭት ስል ልጅም ሲያበሳጭ እንደ ህፃን ስገፈጠራቸው ደረጃ ላይ ከግራውንድ +3 ማይነስ 0 ተንከባላ እዚያ ደርሳ እንደገና እንዲች ልጅ እያረገች ትመጣለች እንጂ እንዲች ብላ ቀናቅላ የታኛ አታውቅም። እግዚአብሔር ይባርካት አለኝ። በኋላ ተአራተኛ መገፈተራ ታገኘ ላክልኝ ብለን ያለች ስ ፈልግ
መጫዎች አግኝታ በእውነት አይገርምሽም? ካላችን አንድ ሙሉ እኔ ራሴ እንዴ ነበር ያባት መጫዎች አብትሆን ልጅ እኮ ነራ ኩልሽ ብያት ነበር። አሁን ታዲያ አውሮፓ ትፈልጊ? አዎ እሺ አውሮፓ አውሮፓ እሺ አውሮፓ የት ነው? የት የት ሀገር? ታዲያ ቀድመሽ ይሄን አንጣጥኝ ነበር እንዴ? አውሮፓ አውሮፓ እስፔን ቱርክ ባንግላዴሽ ግብጽ አዘርባጃን እሺ በቃ አዎ ስፔን ይሆንልኝ ስፔን ይሻላል። አዎ ኦ ስፔን ማድሪድ ማድሪድ ትንሽ ይወደዳል። ያው እንጂ ደምኛለሽ ይሆን ስለተን እንቀነሳለን 300 ይሆናል እንጂ አይ እንደው ትንሽ ይፍጠንልኝ እንጂ ምንም ችግር የለው። እንግዲህ አደረሽ እንደቀደመ ታረሽ እስሄን ይደሽ እንዳትቆረጭ አደረ እንዴ? እኔ እንዴት ብያዋርድሃለሁ? አረብ ሀገሩንስ መች አዋረድኩ? አላዋረድኩ። እሱ ማለትሽ እኮ ነው አውሮፓ ሲሄዱ ግን ጠላ ያወጣሉ አሜሪካ ይገራሉ ቆሙን ተመሳሰናል። አሁን አንዱ ባደረ ጀርመን ላከኝ ብሎ ፍራንክም የለው እኔ 200 ሺህ ብር በእውነት ጨምር ይላል። እዚህ የኛ ድርጅት የለና መንግስት 21 አመት የኖሩ አጭበርብሮ በተጨረበረ መታወቂያና ፓስፖርት ጀርመን ይገባልሻል። ፋላ ጀርመን የጠሎት ሀገር ነው የምታውቂው። ጠሎስ ያለው መታቀላል አጋንንት አጋንንት ሲጮህልሽ ምን ይላል? አጋንንት ደግሞ አጋንንት እኮ ሲያዋርድ መጥፎ እኮ ነው። እውነቴን እኮ አዋራጅ እኮ ዳሌ ግን ነው አጋንንት በእውነት እንደው ልጅ ነው ሞትልሽ ምን ይላል አጋንንቱ? ለእንኳን 21 አመቱ ሊሆን እኔ እንኳ ብሬው እኮ ነው 28 አመት አይልም ፋላ። እዚያ ተቀበል የኔ ኤጀንሲ አለ ሚስተር ሻኩራ ቴሬ ይባላል። ሻኩራ ቴሬ? አዎ። ደውል ምን ነው አንተ ልጅ ምን ነው ሻኩራ እንዴት እንዴት አደረገ? 21 አመት በለው 28 አመት አዳልት የኖርበት ሰው እንዴት ተደቃሚ አለ? በእውነት በጣም አዘን እና እንደ አይነት ውርደት እንዳይገጥመኝ አንቺ ተጠንቀቂ። አሁን ለነገሩ ከሚሄድሽ በፊት አጋንንት ቼክ እናደርግልሽ ማለት በፍጹም እመኔ እንዲህ እኔ ራሴን አዋርጄ የእናንተን ድርጅት ማላዋርድ በፍጹም አላዋርድም። አንዷስ ደግሞ እዚሁ እንዳንቺ ተጥለስብሷ የተለላክሽ ብላ ቱርክ አይ ቱርክ ይቅርብሽ ብዬ ከራሴ 150 ስታለቅስብኝ ጨምሬ የትርካታል። እራን እራን ደግሞ ጥሩ ሀገር ነው። እንዴት ያሉ ጥሩ ቤተሰብ አጋጥማት መሰለሽ? ኋላ ሰው ልጅ ብቻ የሚታመማለት ታመመች ሆስፒታል ወሰዷት። ዶክተሩ ጥሩ ነው በአንድ ቀን አክሞ ጨርሶ ለካ ሴትየዋ አሁንም ማመመኝ ከነጎዳ ማመመኝ ዛሬ ምን ማታ ወይ ፈለጥ ይቆርጥ ይያለች ዶክተሩ ጋር ትመላለሳለች። ዶክተሩ ግራ ገብታ ምን መሰለሽ ወዲያው እኮ ነው ዶክተሩን አፍቅራው አይሰቅ ዶክተሩን አፍቅራው በእውነት እኮ ነው ነሽ። ኋላ ዶክተሩ አንድ ቀን እኔ የተጠላለ መመሪያ ያስፈልጋሉ በልብስሽና ልጅላት በላንተ ማውልቃት ነው አበደ አበደ ይራል አበደ አበደሽ በቃ እንደዚህ ጨቆታ እንዴ መጥፎ እኮ ነው በዚህ አታም ነው እንድትነሱ መጥፎ እኔና እንዴት ይልግና ታረጋችሁ ነው አበደ። ኋላ ከሰማ ምን ከተቀበለኛል የተቀበሏት የኔ ቤተሰቦች እጃ ደህና ናቸው ወግሩ ላይ ወድቀው ተው ዶክተር የእሷን አይደለም እኛ የደንበኛችን የኔን ማለት ነው የእሷን ሀቅ ነው የምናየው ብለው እግሩ ላይ ወድቀው ይቅር ብለው ደግሞ እንዲያጠፍታ ገንዘብና አርገው ሻንጣም ሰጥተው ላኳት። እኔ አሁን ገንዘብ ቢኖር ምንነት በደስታ ያንቺን አውሮፓ ላይ ምን አለበት አሜሪካ ልቅሽ ቅር ያገኝበት በእውነት ችግር የለም። ሌላ ደግሞ ምን ሆነ መሰለሽ? Thank you. What? Not a problem. እሺ ጂ ልመጣ። Please please thank you. No. Please man another home come. Okay, please. Come. Okay. Okay, please. Abay. Please target se bol raha hai. Mar. Hi. Hi. ወይ ያ አባ ጉዶን ሁሉ ይኸው በደህና ጊዜ አስተምረኝ ስል ከትምህርት ሙያ ይሻላል ብለህ ነው ጉዶን ሁሉ ምን ልታዘዝ? ወደ ውጭ ሀገር ለመሄድ ነበር።
በእውነት አማርኛ በማውራትህ በጣም ተደስቻለሁ። እስከ ዛሬ ይገርማል የውጭ ሀገር ዜጋ ልከን አናውቅም። እኛን ምርጫ አድርገህ ስለመጣህበት በጣም ነው የማመሰግነው። ምንም ችግር የለውም። ወደ አውሮፓ ለመሄድ ነበር አመጣጤ። እየቀለድክብኝ ነው? ለምን እቀልዳለሁ? የምሬን እኮ ነው። አውሮፓ ያለ ሰው እንዴት አውሮፓ ይሄዳል ብዬ ነው? ምን ላድርግ? እዚህ አሳድግሃለሁ ብሎ ያመጣኝ ሰው በጣም ሰለቸኝ። እንዴት አልገባኝም። እዚህ ሀገር አሳድገዋለሁ ብሎ ነበር አሳዳጊ ከአውሮፓ ያመጣኝ። ከየት? ከአውሮፓ? አዎ አዎ። እሺ፣ ጉድ ሳይሰማ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ አይጠባም አለ የኢትዮጵያ ሜትሮሎጂ። እሺ እባክህ። እና ሰለቸኛ። እዛ አውሮፓ እያለሁ አንድ ልብስ 10 ቀን ከለበስኩ በኋላ አሳዳጊ ልብስ ግዛልኝ ብሎ በጣም ይቅርታ ብሎ ይገዛልኛል። እዚህ ሀገር ግን ልብስ አለቀብኝ ብዬ ስል ገና መች ለበስከው? አንድ ዓመት የለበስኩትን ልብስ ማለት ነው። ገና ምኑን አይተህ መች ለበስከው? ገልብጥና ደግሞ እንደገና አንድ ዓመት ድገመው ይለኛል። ታዲያ ለምን አይሰለቸኝም? ቴ መረረኝ። አንተ ራስህ በጣም ደፋር፣ አውሮፓን የሚያህል ሀገር ጥለህ እዚህ ለማደግ ትመጣለህ? ምን ጉድ ነው እንዴ? በጣም እንጂ። እሺ ስንት ዓመት ኖርክ? አዎ 24 ዓመቴ ከመጣሁ። ቀን ነው ለማለት ነው? ማለት ተገላብጦብህ ነው ዓመትና ቀን? እንዴት አይገለባበጥብኝ? ይገለባበጥብኛል እንጂ። እኛ ሀገር እኮ ድሮ ህፃን ልጅ ሲያድግ አቤት ይሄ ልጅ ሲያድግ እንዴት ነበር የሚያምረው፣ እንዴት ነው የሚያምረው ይባል ነበረ። እዚህ ግን ህፃን ልጅ ሲያድግ አሁን አቤት ይሄ ልጅ ሲያድግ የወጣለት ማጅራት መቺ፣ ሌባ፣ እንደዛ እየተባለ እኮ ነው እያደግን ያለ ነው። ለምን አይምታታብኝ? እኔ ምን ቸገረኝ? መመለስ ካሰብክ መመለስ ይችላል። ለማንኛውም ግን መመለሻ ገንዘብ አሰናድተሃል? ስንት ነው? እሺ ጥሩ አጋጣሚ አየህ፣ እሷንም አብረህ ይዘህልኝ ስለምትሄድ ገንዘቡ ትንሽ ቀነስ አደርግልሃለሁ። ያንተን ወይ አጋጣሚ። አይ እኔ ራሴን ችዬ መሄድ ነው የምፈልገው። ማነሽ ደንበኛ? ትንሽ ስትረጋጊ። እንዴ ተረጋጊ እንጂ ጄሪ፣ ለአንቺም የሚበጅሽንና የሚሆንሽን ማውቀው እኔ ነኝ። ረጋ መሬቱን ረገጥ አድርጊ። አንቺም እንደኔ ተጓዥ ነሽ? አዎ። ወደ አውሮፓ ነው? አዎ። ኦኬ፣ በጣም ደስ ይላል። አንዴ ወጥተህ ማውራት እንችላለን? ምንድን ነው የምታወራው? ምንድን ነው ከደንበኛ ጋር ውጭ ወጥተህ የምታወራው? እንዴ የኔና የእሷን ጉዳይ እኛ እንጨርስ። አለቃ ሰውዬ፣ አርፈህ እንደ ደንበኝነትህ ተስተናግደህ በሰላም ወጥተህ አትሄድም እንዴ? ምን ነው እናንተ በአፍሪካ ጉዳይ ውስጥ ጣልቃ ካልገባን አላችሁ? እኔ በሰው ጉዳይ ጣልቃ ልግባ አላልኩ፣ አልወጣኝም። ከዚህ በላይ ታዲያ የተፋሰስ ሀገራት ነኝ ማለት አለ እንዴ? ምን ይሆናል? የምን ተፋሰስ ነው? ሰውዬ ከጎረቤት ጋር እንዳታጣለኝ። ባጭሩ ደንበኛዬ ከእኔ ውጪ የውጭ ሀገር ጣልቃ ገብነት ያለው የስራ ግንኙነት መፍጠር አትፈልግም፣ አያስፈልጋትም። አይደል እንዴ ጄሪ? እውነት ነው እኮ። ግድ የለም፣ ቆይ አንድ ጊዜ ላናግረው። እስከዛ ወንድሜ የምከፍለውን ብር ከባንክ ይዞልኝ እየመጣ ነው። አንዴ ላናግረው። አዎ እንግዲህ ይህ ግድ የለም፣ ይህን ሰላቶ አውሬው። አዎ እንዲሁ በቀላሉ የምትሄድ መስሎሃል? ልንገርህ፣ አይደለም የደንበኛዬን ጉዳይ ጠንቅቄ የማውቀው ጉዳዩን የምፈጽመው እኔ ነኝ። አዎ ስማ፣ ጣልቃ ገባለሁ ብትል እንዳነጣለሁ። ስሚ፣ ይሄ ሰላቶ እኮ ሀሳቡ ሌላ ሊሆን ይችላል። አሁን ስጠረጠር ስጠረጠር፣ አንቺ አውሮፓ ልሄዳለሁ ያልሽ አግብተሽ ሙሴጂ ሊል ይችላል። ለማንኛውም ኖ ፕሮብሌም። ይቺ ምን ነው ልቧ ጠፋ? ምን ነው ግን የእኛ ልጆች እንደው ፈረንጅ ሰው ልባቸው እንደዚህ እንደዚህ ይላል? ሚኒ ይኸውልሽ፣ ቅባቱ እባላለሁ። ቅቤ ብለሽ ልጠሪኝ ትችያለሽ። እዚህ ከተማ ላይ አለ የተባልኩ እሳት የራሱኝ ደላላ ነኝ። ሰውየው በጣም ብዙ ደንበኞች አሉት ስለተባለ ተጓዥ መስዬ መጥቼ ደንበኞቹ ልወስድበት ነበር አመጣጤ። አንቺም እሱ እልክሻለሁ ካለው ገንዘብ በግማሽ ቀንሼ የፈለግሽበት ቦታ እልክሻለሁ። እውነትህን ነው? እኔ ግን አላምንም፣ እኔ አላምንም። እንዴ ቅቤን ካላምንሽ ማንን ታምኛለሽ? ንገሪኝ እንጂ ብቻ። አንቺ የት ነው መሄድ የምትፈልጊው? እንግሊዝ።
انجليز የነ ሜሲ የነ ኔይማር ሀገር በጣም አሪፍ ሀገር ነው የምረጥሽ ምንም ነገር አታስቢ በዚህ ሁለት ቀን ውስጥ ልክሻለሁ ብቻ አንቺ 100 ሺህ ብር አዘጋጅ አልበዛ ኦኬ ላንቺ ስለሆነ 50 ሺህ ብር አድርጌልሻለሁ ከዛ ጋር ምንም ነገር የለም ደስ ይለኛል ተስማምቻለሁ ይኸውልህ ወንድሜ ገንዘቡን ይዞ እስኪመጣልኝ ድረስ ውስጥ ቁጭ ብለን እንጠብቀው ይኸውልሽ በጣም አሪፍ ሰውየው ጋር ስንገባ ምንም ነገር እንዳልተፈጠረ ምንም እንደማናቀው ነው የምንገባው እሺ እሺ አያራ ድየልሽ ግቢለት አንተኛው ገንዘቡን አሁን በሚቀጥሉት 20 ደቂቃ ውስጥ ይዘት መጣለ ማለት አሁን አሁን እንግዲህ ከዚህ በኋላ እኮ ደንበኛ ሆነን አይደለም እንዴ ደግሞ ስማ ሌላ አሳዳይ ከፈለክ ደግሞ እናመጣላለን ከቡርኪና ፋሶ ካልጄሪያ ሞዛምቢክ ዛምቢያ ደቡብ አፍሪካ ገና ውል ላይ ነን እሱ ሲደርስ ደግሞ እንፈልግልን እንችላለን ደስ ይለኛል በተለይ በተለይ ደግሞ ከደቡብ አፍሪካ ብታገኝልኝ በጣም ደስ ይለኛል አንተ አትሰማም እንዴ እየተናገርኩኝ ምንድነው ምን እንዴ ምን ሆነሃል አንተ እንዴ ከደቡብ አፍሪካ ጋር ገና ውል ላይ ነን ስንጨርሳልኩ እኮ እንዴ አሁን መጀመሪያ እናት ሀገር አውሮፓ ሄደ የናፈቁን አይተ የናፈቃቸው ደግሞ ተገናኝተ መምጣት አለብህ ከዚያ በኋላ ሳውዝ አፍሪካ ያው እንዳልኩ ውል ላይ ነን ሲያልቅ ትሄዳለህ ዚምባብዌ ዛምቢያ አልጄሪያ ኬንያ ሱዳን ደቡብ ሱዳን ጅቡቲ ሩዋንዳ ይፈልግላ እንደው ግን ከዛ በፊት አንድ ጥያቄ አለኝ ምን እኔ የምልህ እንደው ግን እድሜ ልክ እስክታረጅ ድረስ በያገሩ እየዞርክ እንደዚህ መጥወርና ማደጎ መሆን ነው ዋና አላማ አዎ እንደሱ ይሁን ያንተ ስለሆነት ከአገር አገር እየዞርክ ነው አለ አይደል እንደኛ ልጆች ከወልደት እስከ እድሜ ልካቸው እስከ ሽምግልና አልላቀቅ ብለው ፓራሳይ ተጣብቀው ይኖሩብን አባባ ጉዶነናል ምንድነው ሙዬ ምን ተፈጠረ አረበ ፖሊስ ቤቱ ሁሉ ተከቧል ምን እንዴት ማን ተቆማ ሆኖ ምንድነው እኔ ምን ትዚላችኋል አረብ ሀገርን ልክሻለን ብላችሁ እንኳን አረብ ሀገር ልታደርሱኝ ቀርቶ በቁጥ እንኳን ኤርፖርት አላደረሳችሁኝም ነበር አዎ ጊዜ ጠብቆ ግን ቢሮ ብትቀይሩ እንኳን እግር በእግር ተከታትዬ እጅ ከፍንጅ አስይዣችኋለሁ እኔ እዚህ ውስጥ አይመለከተኝም ብቻ ስማ አንተን ቢሮ የለህም እንጂ ተባባሪ ደላላ ነው ከመጠየቅ ወደው አላትልም እሺ እባክሽ እሺ ብርሽ ልመልስልሽ ጄሪ ማለት ሻለቃ መቶ አለቃ ኢንስፔክተር ዝም ከገንዘቡ ይልቅ አንተ ህግ ፊት ቀርበ ስትቀጣ ማየት ነው ደስታዬ